የማህበረሰብ መተባበር ፍቅርና አንድነት የሚታይበትን የባዲገዝ ወይም የእሸት በዓል ባህላዊ ትውፊቱን ሳይለቅ እንዲከበር ትኩረት እንዲሰጠው በባህላዊ ስነ ስርዓቱ የተሳተፉ ግለሰቦች ተናገሩ። በኮምቦልቻ አካባቢ የሚገኙ የተለያዩ የህብረተሰብ ክፍሎች አንድ ላይ በመሰባሰብ የደረሰ እሸት በመቃመስ በዓሉን አክብረዋል። ጀማል ኢማም ተጨማሪ ነው። ባዲገዝ እሸትና የተለያዩ የእንስሳት ተዋጽኦዎች ተሰባስበው እሸት ያማረው ሁሉ የሚመገብበትና አገር ሰላም እንዲሆን ዱዓ ወይም ጸሎት የሚከናወንበት ባህላዊ ስርዓት ነው። ፍቅር አንድነትና እርቅ የሚወርድበትም ነው። ይህ ባህላዊ ክዋኔ ብዙም ትኩረት አልተሰጠውም እንጂ ከ1979 ዓ.ም ጀምሮ ሲከበር መቆየቱ ይነገራል። ባዲገዝ ማለት ያደሪገዝ ማለት ነው። ባዲገዝ በመሰረቱ የፍቅር መግለጫ፣ የአንድነትን መግለጫ፣ የአገርን ሰላም፣ የመዋደድን፣ የማፋቀርን መግለጫ፣ ያጣው ያገኘውን ይዞ ያገኘው ላጣው ይዞ እሸቱን የሚያቀምስበት በየአመቱ ጥቅምትና ሚያዝያ ወር መከበሪያ ቦታ አለ። እዛ ቦታ ላይ እየተሰባሰበ ማር ሳይቀር ወተት ሳይቀር ሁሉንም ይዞ ይመጣል። የአካባቢው ነዋሪዎች መሬት ያበቀለውንና ቤት ያፈራውን ሁሉ ይዘው በመሰባሰብ አንድ ቦታ ላይ ይገናኛሉ። የጥንቅሽም ሆነ የበቆሎ እሸት እንዲሁም ማርና ቅቤ ከቤቱ የሌለው ሰው የእሸት ወቅቱ ሳይጠናቀቅ በስፍራው በመገኘት ይመግባል፣ አምሮቱንም ያወጣል። የሀገር ሽማግሌዎች ደግሞ በቦታው ተሰባስበው አዝመራው በረከት እንዲኖረው፣ ዝናቡም ተስማሚ፣ ሀገራቸው ሰላም እንድትሆን ዱዓ ወይም ጸሎት ያደርጋሉ። ኢትዮጵያ አማን ትሁን። ቢስሚላህ ረህማን ረሂም። በዝም ሳጃት በዝም ሳጃት አለ። ቢስሚላህ ረህማን ረሂም። ሸረኛ ሸረኛ አንተ ሀገራችን ላይ ቢስሚላህ ረህማን ረሂም። ማለሃን ሰው እስከ ዘር ማንዘር ድረስ ታገራችን አታፈናቅለን፣ አንድነታችንን አጠንክርልን፣ ጠብን በሩቅ አድርግልን፣ ድህነትን አርቅልን፣ በሽታን አርቅልን፣ ፍቅርንና መሀባን ጤንነትን ለግሰን እያለ ዱዓ ያደርጋል። ሁልጊዜም ከዚህ ቦታ ጠፍቼ አላውቅም። ያልጠፋበትና ሁልጊዜ የምገኝበት ምክንያት ማህበረሰባችን አንድ አድርጎ በፍቅር ተሳስሮ እንዲኖር ለማስተማርም ሆነ ማህበረሰቡን አንድ ለማድረግ የሚጠቅም ሆኖ ስላገኘሁት ሁልጊዜ በዚህ ቦታ ላይ እየተገኘው ከሙስሊሙ ማህበረሰብ ጋር ክርስቲያኑ ተባብሮ እንዲኖር ሰላማዊ ኑሮ እንዲኖር ለማድረግ ስላሰብኩና ስለወደድኩት ሁልጊዜ በዚህ ቦታ ላይ እገኛል። ሀጂ አሊ ሽፋው የባዲገዝ ባህላዊ ክብረ በዓል ይዘቱን ጠብቆ ሳይሸራረፍ እንዲቀጥል ከሚሰሩት መካከል ቀዳሚ ናቸው። አሁን አሁን ወጣቱም ሆነ ሁሉም የህብረተሰብ ክፍል በዓሉን እንዲያውቀውና እሴቱን እንደያዘ እንዲቀጥል እየሰራን ነው ይላሉ። በየአመቱ ጥቅምት ጥቅምት አዲሱ አዝመራ መጣ፣ አሮጌውን ጨረስት፣ ለከርሞ ደግሞ ሰላም ያገናኘን ብሎ ተነያይቶ ጸሎት አድርጎ የሚሰራ ነው እና ወጣቱ አሁን ምንድን ነው የሰራ ነው። በማህበረሰብ ወደ 50% ገብተናል። አሁን ማህበረሰቡ እንዲያውቀውና እንዲረዳው እንዲጠቀምበት ማለት ነው። የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ከዚህ ቀደም በባዲገዝ በዓል ዙሪያ ምንም አይነት ጥናትና ምርምር እንዳልተሰራ ገልጾ፣ በቀጣይ ግን ባህላዊ ክዋኔው ይዘቱን ጠብቆ ወደ ትውልድ እንዲሸጋገር እንሰራለን ብለዋል የመምሪያው ኃላፊ አቶ ሱሌማን እሸቱ። የእሸት ሳምንት ይባል እንጂ በውስጡ በጣም የያዛቸው እሴቶች በጣም መልካም ይባሉና አንድነታችንን ለማጠናከር ሰላማችንን ለማስጠበቅ በጣም ዘርፈ ብዙ የሆነ ጠቀሜታ ያለው ስርዓት ነው። ያለውን ፋይዳ አጉልቶ ለማውጣት ወደ ሌሎቹ አካባቢዎች ለማስፋት ጥናት ይጠይቃል። በዚህ ረገድ ጥናቶችን አላደረግንም። እንግዲህ በዚህ የሚዲያም ሰዎች ሌሎችም ሰዎች ይህን በዚህ ላይ ጥናትና ምርምር ለማድረግ የሚፈልጉ ሰዎችን እየጋበዝን እያስጠናን ለማስፋት እሴቱን ለማዳበር ያው ወደፊት ጥረት የምናደርግ ነው የሚሆነው ማለት ነው። እስካሁን በነበረው ሂደት ውስጥ ግን የተሰራ ስራ የለም። ከአማራ ቴሌቪዥን በቀጥታ የዕለተ ረቡዕ የእኩለ ቀን ዜና መጽሔታችን አሁንም እንደቀጠለ ነው። ወደ ሀገር አቀፍ ጉዳዮቻችን አልፋለሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በወቅታዊ የሀገሪቱ ጉዳይ አስመልክቶ ለመላው ኢትዮጵያውያን የሰላም ጥሪና መልእክት አስተላልፈዋል። መግለጫውን አንዷለም እናን ተከታትሎታል፣ ቀጥሎ ይቀርባል። ሰሞኑን በተለያዩ የኦሮሚያ አካባቢዎች በተነሱ ግጭቶች የሃይማኖት አባቶች ሙተዋል። ህጻናትና እናቶች፣ ወጣቶች በአሰቃቂ ሁኔታ ህይወታቸውን አጥተዋል። ለዚህም መጽናናትን የተመኙት የሃይማኖት ተቋማት የበላይ ጠባቂ አባቶች ምድራዊ የሆነው መንግስት ከመግለጫ ባለፈ ጠንካራ እርምጃ በመውሰድ ወንጀለኞችን ሊጠይቅ ይገባል። ሊቀ ትጉሃን ቀሲስ ታጋይ ታደለ ችግሩ መልክና ሁኔታውን እየቀያየረ አሁን ላይ ሃይማኖታዊ ገጽታ እንዲላበስ በማድረግ የሃይማኖት ተቋማትን በድፍረት የማፍረስና የማረከስ ተግባር ተፈጽሟል።
ከዚህም በላይ የሃይማኖት መሪዎች ተገለዋል። ከጉዳዩ ጋር ግንኙነት የሌላቸው ንጹሃን ወገኖቻችንም በተለይም ህፃናትና ሴቶች እናቶቻችን እንዲሁም አረጋውያን ሰለባ ያደረገ ጥቃት፣ እየደረሰ ያለው ጉዳት፣ ጥፋትና ውድመት እንዲሁም እየተካሄደ ያለው ዘመቻ በሁሉም ሃይማኖቶች ተቀባይነት የሌለው ከመሆኑ በላይ ፍጹም ወንጀል በመሆኑ ሐሳቡና ተግባሩ አምርረን እናወግዛለን። ወንጀሉንም የፈጸሙትን አካላት የሚመለከተው የፍትህ አካል አስፈላጊውን ማጣራት በአስቸኳይ በማድረግ በህግ ተጠያቂ ሊያደርግ ይገባል እንላለን። ብልጭ ድርግም የሚለው የሀገራችን ሰላም ትላንትን አልፎ ዛሬ ዘግናኝ ድርጊቶችን ከመፈጸም ደርሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ እንደ አባት እንደ ሃይማኖት መሪ የምትሰሙን ከሆነ ይህንን መገዳደል አቁሙ፣ ምድራዊ መንግስትም ኃላፊነቱን ይወጣ ዘንድ ጠይቀዋል። ይህንን ተግባር አቁሙ፣ በቃ በቃ እንላችኋለን። እኛ የሃይማኖት አባቶች ነን። ትሰሙን እንደሆነ ትቀበሉን እንደሆነ ነፍስ አትግደሉ፣ መጽሐፉም ነፍስ አትግደል የሚለው በዚህ ምድር ላይ የተቀመጠው መንግስት ሊያስተዳድር ነው፣ ሊዳኝ ነው፣ አጥፊውን ሊቀጣ ደህናውን ሊሸልም ነው የተቀመጠው። በይበልጥ ደግሞ ወጣቶች በጎሳ በልዩ ልዩ ጥላቻ የተለያየችውን ሀገር መውረስ ነው የምትፈልጉት? አንዲት ኢትዮጵያን ልናወርሳችሁ እንፈልጋለን። እውቀት ሀገርን ሊገነባ እንጂ ሊያፈርስ እንደማይገባ ያስታወቀው ጉባኤው ያልተማሩ የቀድሞ የሀገሪቷ መሪዎች አንድነቷን አስጠበቁ፣ አሁን የተማሩትስ ሲሉ አባቶቹ ይጠይቃሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር እድሪስ ይህ አሰቃቂ ሰው ሰውን የሚያርድበት እንስሳዊ ባህሪ መንግስት ከመግለጫ ያለፈ ስራ እንዲያከናውን ጠይቀው የተማሩ መሪዎች የሀገርን አንድነት ማስጠበቅ መቻል ይኖርባቸዋል ብለዋል። እስበሳችን እንዴት አንዱ አንዱን ያፈናቅላል? እስበሳችን ቤቱ እየገባ እንዴት ሰው ያርዳል? ሰውን ሰው እንዴት ያርዳል? እንደ በግ እንደ እንስሳ። ይሄ የሰው ጠባይ ነው እንዴ? የሰው ጠባይ አይደለም፣ የአውሬ ጠባይ ነው። እንዲሁ ዝም ብሎ ሲሰብኩትም ደግሞ የሚከተል እንስሳ ነው፣ አእምሮ ያለው ሰው አይደለም። አመራሮቻችን ምንድን ናቸው? ጠባቂው አገር ጠባቂው ኃላፊው ራሱ አጥፊ ተሆነ አገር ማን ነው የሚጠብቀው? ራሱ ተሆነበት የአገር ማን ነው የሚጠብቀው? ተመሪ መሪ ሊሆን አይችልም፣ ፈጣሪ ታልቀደረለት። መሀይማኖቹ በጥሩ አገሪቱን ሲመሯት ኑረው ሄደዋል በሰላም። እውቀት የሸር መፍለቂያ ነው እንዴ? እውቀት የተንኮል መፍለቂያ ነው እንዴ? የኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዱ ሰዎች በአገልግሎት ውስጥ እያሉ የታረዱበት ዘግናኝ ድርጊት ሀገራዊ ጥያቄ አስነስቶባቸዋል። አንድም ቀን ከሀገሬ ነው መሰደድ አስቤ አላቅም። አንድም ቀን በኢትዮጵያ እንት ያፈራያለሁ። እኔ በደርግ ዘመን ብዙ መከራ የደረሰብኝ ሳይ ነኝ። እንደዚህ አልተሰማኝም፣ እንደ አሁኑ አልተሰማኝም። እዚህ ቅርብ ቦታ ላይ ወለቴ ላይ በቤታቸው ያሉ አገልጋዮቻችን ቤታቸው ውስጥ ተኝተው እሳት ተለኩሶባቸው ታርደዋል። ምን ማለት ነው? ምን አይነት ነው? ይሄንን የሚፈቅድ የትኛው ሃይማኖት ነው? የለም። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ዋና ጸሐፊ አባ ተሾመ ፍቅሬም በወንድሙ ላይ እጁን የሚያነሳ በፈጣሪ ዘንድ ተጠያቂ ነው፣ ወጣቱ ሰው ውጣ ሲለው ከመውጣት ፈጣሪ በሰጠው አእምሮ እንዲጠቀም ይመክራሉ። በቤታችሁ ተቀምጣችሁ በእውቀታችሁ ተመርታችሁ ይህንን ሰቆቃ የምታባብሱ ወገኖቻችን እጃችሁን ሰብስቡ እንላለን። በምታምኑ አማኞች ከሆናችሁ በምታምኑት ፈጣሪያችሁ እንጠይቃችኋለን። ወደ ልቦናችሁ ተመለሱ። ማስተዋልም እግዚአብሔር እንዲሰጣችሁ እንጠይቃችኋለን። ይህ ስሜታዊ እንቅስቃሴ ሃይማኖታዊ ተቀባይነት ያጣ ኃጢአትና ኩነኔ ብቻ ሳይሆን ወንጀልም መሆኑን ግንዛቤ ውስጥ በማስገባት የጸጥታ አካላት ሕግ እንዲያስከብሩ፣ ወጣቶችና ዩኒቨርሲቲ ተማሪዎች እርጋታ እንዲያስቀድሙ፣ የክልል መንግስታት የእርስ በርስ ቁርሾን ትተው ለሰላም እንዲሰሩ ሃይማኖታዊና አባታዊ ጥሪ ተላልፏል። በንጹሃን ዜጎችና በእምነት ተቋማት ላይ እየደረሰ ያለው ሞትና የንብረት ውድመት እንደሚያወግዝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸም። ምክር ቤቱ ጥፋተኞችን መንግስት ለህግ እንዲያቀርብም ጠይቋል። በለጠ ታረቀኝ ተጨማሪ። ባለፉት ወራትና ከሰሞኑ
በኢትዮጵያ እየደረሰ ባለው ጥፋት በተለይም በእምነት ተቋማት በመስጂድም ሆነ በቤተ ክርስቲያናት እንዲሁም በእምነቱ ተከታዮች ላይ እየደረሰ ያለው ሞት፣ የአካል ጉዳትና የእምነት ተቋማት ውድመትን በጽኑ የሚያወግዘው መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ አስታውቋል። ምክር ቤቱ በመግለጫው ግጭቶችን የሃይማኖት ለማስመሰል የሚደረጉ ሙከራዎች በምክር ቤቱ ተቀባይነት የላቸውም፣ ሰው በሰውነቱ እንዲሁም የእምነት ተቋማትም ሊከበሩ ይገባል ብሏል። ግጭቱን የሃይማኖቶች ግጭት ለማስመሰል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንዱን ሃይማኖት በሌላው ላይ የማነሳሳት ተግባርን የማይቀበለውና የሚያወግዘው መስተካከልም ያለበት መሆኑን እንገልጻለን። እኛን የማይወክልና ሃይማኖታዊ ጦርነት ሃይማኖታዊ ትግል እንዳልሆነ አስጠንቅቀን መግለጽ እንፈልጋለን። ጥፋተኞች ሁሌ እንደማይታጡ ሁሉ ይህንን ኃላፊነት የሚወስድ ሃይማኖት ጉዳዮች በተለይ እስልምና ጉዳዮች ሳይሆኑ እራሱ ወንጀለኛ ተጠርጣሪው እራሱ የሚገባበት እንጂ ማንንም የሚወክል አይደለምና መስጊዶች የሚፈርሱበት የሚቃጠሉበት ቤተ ክርስቲያኖቹ የሚቃጠሉት ለምንድን ነው? አግባብ አይደለም። የመንግስት አካላት በየደረጃው ህግን ማስከበር አለባቸው። መንግስት አጥፊዎችን ለህግ ማቅረብና ተጠያቂ ማድረግ አለበት። ህዝቡም ይህንን እኩይ ተግባር በአንድነት ሊያወግዘውና ሊከላከል ይገባል ሲልም ምክር ቤቱ መልእክቱን አስተላልፏል። መንግስትም አስተዳደር ተራ ይስተታች ግዴታውን መወጣት አለበት። ደህንነት ፖሊስ ግዴታውን መወጣት አለበት። ጦር ሰራዊት ግዴታውን መወጣት አለበት። አስተማሪዎች ተማሪዎች ግዴታቸው መወጣት አለባቸው። የሃይማኖት አባቶች ግዴታቸው መወጣት አለባቸው ነው የምንለው። መንግስት ሀገሪቱን ሊያረጋጋ ግድ ይለዋል። ምን ያህል ጥፋት እንደደረሰም በግልጽ አጣርቶ ለህዝብ ይፋ እንዲያደርግም ጠቅላይ ምክር ቤቱ ጠይቋል። ለምን በምን እንደሞቱ አጣርቶ ለዚህ ህዝብ ጊዜ ሳይወስድበት ቢፈልግ አጣሪ ኮሚቴ ከራሱ መርጦ ቢፈልግ በራሱ ስልትና በራሱ አካሄድ አጣርቶ ምን ያህል ሰው እንደተሰወተ በዚህ አደጋ ምን ያህል ንብረት እንደወደመ ምን ያህል ሰው እንደቆሰለ ተከታትሎ አጣርቶ ለህዝቦቻችን ገለጻ እንዲያደርግልን በተስፋ እምንጠብቀው ይሆናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰሞኑን በኦሮሚያ ክልል በተለያዩ አካባቢዎች በተፈጠረው ግጭት ህይወታቸውን ላጡና ለተፈናቀሉ ወገኖች የተሰማውን ሀዘን ገልጿል። ኢዜማ መንግስት ህግን በማስከበር ግጭቶችና ለመረጋጋቶች አፋጣኝ ውሳኔ እንዲሰጥና በዚህ ጥፋት ውስጥ እጃቸው ያለበት ተጠርጣሪዎችን በመለየት በአስቸኳይ ለህግ እንዲያቀርብም ጠይቋል። ጥቅምት 13 እና 14 ለደረሰው ጥፋት መነሻ ከሆነው ተከበብ ያለው በሚል ለመንግስት አካል ማሳወቅ ሲገባ ወደ ህዝብ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ ሰዎች በሙሉ ለፍርድ እንዲቀርቡ፣ የማህበራዊ ድረገጽና የተለያዩ የብዙሃን መገናኛዎች ህዝባችንን ለሌላ ተከታታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድ፣ ከቤት ንብረታቸው የተፈናቀሉና ንብረታቸው የወደመባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ፣ የጸጥታ ኃይሉን ህዝባዊ ወገኝነት ባረጋገጠ መልኩ እንዲሆንና መበቃቀያ እንዳይሆን ጥንቃቄ እንዲደረግ፣ ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊስ የመሳሰሉ ህጋዊ አደረጃጀቶች በአስቸኳይ ማጠናከርና ስራ ላይ ማዋል የሚገባ መሆኑን፣ የኦሮሚያ ክልል የተፈጸሙ እኩይ ተግባራት ፈጽሞ የኦሮሞን ህዝብ የማይወክሉና እንዲያውም ህዝብ እንዲከፋፈል የስራ እድል ሊጠፋና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉ ብሎም ሀገር እንዲዳከም ተክተው የሚሰሩ እኩይ ዓላማ ያነገቡ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው፣ ከቀጣዩ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይት በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙ ሚና እንዲወጣ እየጠየቅን በእኛ በኩል ለውይይቱ ያለንን ከፍተኛ ተነሳሽነት እና ቁርጠኝነት እንገልጻለን። በድርቅና በአንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከበቡ ወገኖችን በሌሎች ወቅታዊ ጉዳዮች ተጠምደን እንዳንዘነጋቸው የሚመለከታቸው የመንግስት አካላት በፍጥነት እንዲደርሱላቸው ጥሪያችንን እናቀርባለን።
ሰላም የሚያደፈርሱ አካላት የማንም ብሔርና ሃይማኖት የማይወክሉ መሆናቸውን ያነሳው ኢዜማ መንግስት ሀገርን ለማዳን በሚሰራው ማንኛውም ተግባር ከጎኑ እንደሚቆም የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ተናግረዋል። ለምንድን ነው ይሄ ነገር በዚህ ጊዜ እየሆነ ያለው? ምን ለማስቆም ነው? ምን ለመከላከል ነው የሚለውን ማየት ምናልባት ለፖለቲካ ድርጅቶችም ሆነ ለማህበረሰቡ እንዲህ አይነት ግጭቶች የሚፈጠሩት ከጀርባቸው ያለው የፖለቲካ ፍላጎት ምንድን ነው የሚለውን አይቶ ሆን ብለው የኢትዮጵያ ህዝብ አይኑን ከዋናው ጉዳይ ላይ ከኳሱ ላይ እንዲያነሳ ማለትም ለመጀመሪያ ጊዜ በታሪኩ እውነተኛ ዴሞክራሲያዊ ስርዓት ለመፍጠርና ራሱ በመረጠው ህዝብ መተዳደር የመፈለጉን ያንን ሂደት እረስቶ ወይም ትቶ በደመነፍስ ራስን ከመከላከል ጋር ብቻ አይቶ ያንን ቁም ነገር እንዲተወው ለማድረግ የታሰበም ጉዳይ ሊሆን እንደ ኢዜማ ከኢትዮጵያ ሰላም ከኢትዮጵያ አንድነት በላይ ምንም የሚመለከተን ነገር የለም። ይሄ ነገር የስልጣን ጉዳይ አይደለም። ይሄ ነገር ማን የበላይነት ያዝ የሚል ጉዳይ አይደለም። ይሄ ጉዳይ አገር የማዳን ጉዳይ ነው። አገርን በሰላም ወደሚቀጥለው ምዕራፍ፣ ህዝብ ወደታገለለት ወደሚቀጥለው ምዕራፍ ማሸጋገር ነው። በዚህ ጉዳይ ላይ ከኢትዮጵያ መንግስት ጋር በምንም መልኩ እንተባበራለን። በተለያዩ አካባቢዎች የሚሆኑ ሁኔታዎች ህዝቡን ወደ ደመነፍሳዊ መደራጀትና ራስን መከላከል እየመሩት ነው ያሉ። ይሄ ደግሞ ወደ መጠፋፋት ይወስደናል። ይሄንን በህጋዊ መንገድ ባሉ አደረጃጀቶች ከበር በመስጠት ነው ማስተካከል የምንችል። አሁንም ግፊት የምናደርገው እኛ ቶሎ እርምጃ መወሰድ አለበት፣ ቶሎ ማስተካከያ መደረግ አለበት።